Okay, next ምናየው a special problem in statement of preparation statement of cash flow preparation ስለዚህ statement of cash flow በመናዘጋጅበት ጊዜ ኮንሲደር ማድረግ ያሉብን ነገሮች አሉ እስካሁን ያየናቸውን በተወሰነ መንገድ ነው adjustment to the net income account receivable net working capital change net loss and gain and disclosure የምንላቸውን ነገሮች እናያለን ስለዚህ adjustment to the net income ስንል ቀደም እንዳየነው net income ላይ depreciation ይሁን amortization ይሁን depletion ይሁን ምን እናደርጋለን adjustment እንሰራለን ለምሳሌ amortizations of limited life intangible asset it is affect net income without affecting the cash ስለዚህ ምን እናደርጋለን ለምሳሌ depreciation ሲሆን አንድ ጊዜ ኮስት ብለን መዝግበነው በየአመቱ በምን እንቀይረዋለን ወደ depreciation expense ስለዚህ ካሽን አፌክት አያደርግም ስለዚህ በኢንዳይሬክት ሜተድ ስንሰራ ዲፕሪሲዬሽንን እንደምራለን በዳይሬክት ሜተድ ግን ስንሰራ ዲፕሪሲዬሽን ራሱ ኮንሲደር አናደርገውም ስለዚህ ኔት ኢንካም ላይ አጀስትመንት የምንሰራው በኢንዳይሬክት ሜተድ ስለሆነ የአሞርታይዜሽን እና የዲፕሪሲዬሽን ኤክስፔንስን በየአመቱ የሚመጣው ምን እናደርጋለን ማለት ነው ኔት ኢንካም ላይ በመደመር ኔት ኢንካማችንን ወደ ካሽ ቤዝ መቀየር እንችላለን ሌላኛው አሞርታይዜሽንስ ኦፍ ቦንድ ዲስካውንት ኤንድ ፕሪሚየም ይሄም ቦንድ አሞርታይዝድ ያደርጋል ለምሳሌ ለረጅም አመት ሆኖ በየአመቱ የምንከፍለው ሁለት ፖርሽን ይዛል የፕሪንሲፓል ፖርሽኑን እና የኢንተረስት ፖርሽኑን ይዛል ስለዚህ ይሄ አሞርታይዝድ ኤክስፔንሱን ካሹን አፌክት ያደርጋል ስለዚህ ይሄንን አማውንትም ኔት ኢንካም ላይ እንደምረዋለን ማለት amortizations of bond discount and premium affect the amount of interest expense without affecting the cash ምን ማለት ነው በየአመቱ የምንከፍለው አማውንት 50 ሺህ ሊሆን ይችላል ነገር ግን የኤክስፔንስ አማውንቱ ግን ምን ይላል ይለያያል ስለዚህ ካሹ ኦሬዲ ተመሳሳይ ነው ምንቀበለው ወይም ምንከፍለው ካሽ ተመሳሳይ ነው ነገር ግን በአሞርታይዜሽን ስኬጁል ምንሰራ ከሆነ ኢንተረስት ኤክስፔንሱና ፕሪንሲፓል አማውንቱ ይለያያል ስለዚህ በዚህ ጊዜ ምን እናደርጋለን ማለት ነው የአሞርታይዜሽን ኤክስፔንስንም ኔት ኢንካም ላይ እንደምራለን ማለት ነው ኔክስት ደግሞ ምናየው ስፔሻል ፕሮብለም ኢን ስቴትመንት ፕሪፓሬሽንስ ኦፍ ካሽ ፍሎስ እና ፖስት ሪታየርመንት ቤኔፊት ኮስት ነው ስለዚህ sometimes the companies has post retirement cost ለምሳሌ ፔንሽን ፕላን የምንለው ስለዚህ there may be ምን ሊኖር ይችላል pension expense recurred during the period will be higher or lower than cash funded ማለት ስለዚህ ፔንሽን ኤክስፔንስ ተብሎ የተመዘገቡ ሰራተኞች ለአሰሪዎች ለሰራተኞቻቸው ፖስት ሪታየርመንት ቤኔፊት ከሚሰጡት አንዱ የጡረታ ፕላን ስለዚህ የተከፈለውና ፔንሽን ኤክስፔንስ ተብሎ የተመዘገበው ምን ላይ ይችላል እኩል ላይሆን ይችላል there may be unfunded liability ወይም ደግሞ prepaid pension cost በመኖሩ ምክንያት በተመዘገበው የፔንሽን ኤክስፔንስ እና በተከፈለው የካሽ አማውንት መካከል እኩል ላይሆን ይችላል ስለዚህ ምን ማድረግ አለባቸው companies must adjust net income by the difference between cash paid and cash reported when the expense reported next change in deferred income tax ነው change in deferred income tax net income affect ያደርጋል ነገር ግን ካሽን affect ያደርጋል just like እንዳየነው ቅድም እንደ depreciation ማለት ነው net income ይቀንሰዋል ነገር ግን ካሽን affect ያደርጋል ስለዚህ እንደዚህ አይነት deferred income tax change ካለ እንደ depreciation ሁሉ statement of cash flow ስንሰራ ምን ማድረግ አለብን ምን ማለት ነው መደመር አለብን ለምሳሌ if there is deferred income tax change ካለ ይሄንን net income ላይ መደመር አለብን ለምሳሌ በዚህ ይሄ ካምፓኒ በዚህ አመት ይሄን ያክል የdeferred income tax change ካለው ይሄ deferred income tax ምን ያደርጋዋል የድርጅቱን net income ምን ያደርጋዋል ይቀንሰዋል ነገር ግን ካሹን አፌክት ያደርጋል የሰበሰበውን የካሽ መጠን አፌክት ያደርጋል ስለዚህ ምን እናደርጋለን ኔት ኢንካም ስንሰራ የዲፕሪሲዬሽን ኔት ኢንካም ስለሚቀንሰው ኦፕሬቲንግ ኔት ካሽ ፍሎ ስንሰራ ይሄንን የቼንጅ ኢን ዲፈርድ ኢንካም ታክሱን which we should be add back to the net income ማለት ነው when we prepare a statement of cash flow ማለት ሌላኛው ኢኩዊቲ ሜተድ አካውንቲንግ ነው ስለዚህ as we know ሁለት አይነት ሜተዶች አሉ አይደል which is cost method እና equity method አሉ especially investmentን ሪከርድ በመናረግበት ጊዜ ማለት ስለዚህ another common adjustment to the net income is changing related to an investment in ordinary share when recording income or loss under equity method recalling that under equity method investor debited the investment account and credited revenue for its share of the invested net income ምን ማለት ነው በኢኩዊቲ ሜተድ ስንሰራ ያኛው ኢንቨስት ያደረግንበት ድርጅት
ኢንቨስት ያደረግንበት ድርጅት ገና ትርፍ አተረፈ ስንባል ወይም ደግሞ ይሄን ያክል ሪቬኑ አለው ስንባል ምን እናደርጋለን? ኢንቨስትመንታችንን ዴቢት አድርገን ሪቬኑ ክሬዲት እናደርጋለን። ዜን ሌላ ደግሞ እናደርጋለን ልክ ስንቀበለው ደግሞ ክሬዲት ዲቪደንድ ሪሲቭድ ቱ ኢንቨስትመንት አካውንት ልክ ደግሞ ስንቀበል ዲቪደንድ ስንቀበል ደግሞ ካሽን ዴቢት እናደርግና ምንን ክሬዲት እናደርጋለን? ኢንቨስትመንት አካውንት ነው ክሬዲት የምናደርገው። ዜርፎር ይሄ በመሆኑ ምክንያት the net increase in investment account does not affect the cash flow። ስለዚህ በሪቬኑ ሲኖር ወይም ደግሞ ያ ድርጅት አትርፏል ስንባል ኢንቨስትመንትን ዴቢት አደረገው፣ ዲቪደንድ ስንቀበል ኢንቨስትመንትን ክሬዲት አደረገው። ስለዚህ በሁለቱ መካከል ያለው ኔት ቼንጁ ምንን አፌክት ያደረገው ማለት ነው? ካሽን አፌክት ያደረገው። ስለዚህ ምን ማድረግ አለበት? the companies must deduct the net increase from net income to arrive at net cash flow from operating activity ማለት። ስለዚህ ይሄንን የጨመረበት ኔት ካሽ ፍሎ የጨመረበትን ኔት ኢንቨስትመንት የጨመረበትን አማውንት ከኔት ኢንካም ላይ ምን ማድረግ አለብን ማለት ነው? መቀነስ አለብን። the companies must deduct net increase from net income to arrive net cash flow from operating activity። ስለዚህ ኢኩዊቲ ሜተድ የምንሰራም ከሆነ በዚህ ልክ ጥንቃቄ ማድረግ አለብን ማለት ነው። ኔክስት ጌን ኤንድ ሎስ ነው። ስለዚህ ሪያላይዝድ የሆኑ ጌን እና ሎሶች ካሉ ሎስ ከሆነ ኔት ኢንካም ላይ መደመር አለበት። ጌን ከሆነ ደግሞ ከኔት ኢንካም ላይ ምን መደረግ አለበት? መቀነስ አለበት። ምክንያቱም ሎስ ኮንሲደር ቢደረገው እንደምን ስለሆነ ነው? እንደ ነን ካሽ ቻርጅ ስለሆነ ማለት ነው። ስለ ጌንን ደግሞ ኢንቨስትመንት አክቲቪቲዎች ላይ ወይም የተለያየ ቦታ ላይ ካገኘን ሪያላይዝድ የሆነውን ጌን ምን ማድረግ አለበት? ደብል ካውንቱን ሁለት ጊዜ እንዳይቆጠር። ምክንያቱም ስቴትመንት ኦፍ ካሽ ፍሎ ኢንቨስትመንት አክቲቪቲ ላይ እናካትተዋለን። ዜን ኢንቨስትመንት አክቲቪቲ ላይ ያካተነው እንደገና ደግሞ ፋይናንሲንግ አክቲቪቲ ላይ ኦኬ ኔክስት ኔት ኢንካም ላይ አጀስትመንት ስንሰራ ደግሞ ሌላ ማወቅ ያለብን ሎስ ኤንድ ጌን ነው። ስለዚህ ሎስ ካለ ለምሳሌ ኢንቨስትመንት አክቲቪቲዎቻችን መሬት ስንሸጥ የተለያዩ ኢኩዊፕመንቶች ማሽነሪ በምንሸጥበት ጊዜ ሎስ ሊያጋጥመን ይችላል። ስለዚህ ሪያላይዝድ የሆነ ሎስ ከሆነ ለምሳሌ ቡክ ቫልዩ 10,000 ሆኖ እኛ በ9,000 ብንሸጠው 1,000 ብር ሎስ ነው። ስለዚህ ይሄን ሎስ ቀጥታ ነን ካሽ ቻርጅ ስለሆነ ኔት ካሽ ፍሎ ፍሮም ኦፕሬቲንግ አክቲቪቲ ስንሰራ ኔት ኢንካም ላይ ምን ማድረግ አለብን ማለት ነው? መደመር አለብን። ጌን ከሆነ ግን ደብል ካውንቲንግ ሊኖር ስለሚችል መጠንቀቅ አለብን። ለምን? ለምሳሌ 10,000 ብር የሚያወጣውን መሬት በ11,000 ብር ስንሸጠው ስለዚህ ካሽ 11,000 ብለን መዝግበን የተሸጠውን አሴት ክሬዲት ላይ እና ጌንን በ1,000 ነው ሪከርድ የምናደርገው። ስለዚህ አሁን ካሽ በጌን ምክንያት ካሽ ጨምሯል 11,000 ሆኗል። ጌን እንደገና ተመዝግቧል። ኢንቨስትመንት አክቲቪቲ ላይ ደግሞ ጌን ተመዝግቧል። ምክንያቱም ለምሳሌ 10,000 የሚያወጣውን መሬት በ11,000 ብር ብንሸጠው እኛ 10,000 ያወጣል ብለን ያለው በ11,000 ብንሸጠው ምን አድርገን ነው የምንመዘግበው? ካሽ ዴቢትድ ባይ በ11,000 ላንድ ክሬዲትድ ባይ በ10,000 ጌን which is credited by በ1,000 ነው። ስለዚህ የዚህ የጌን ኢፌክት ካሽም ላይ ተመዝግቧል፣ ራሱ ጌንም ተብሎ ተመዝግቧል። ስለዚህ ኢንካም ስቴትመንት ስንሰራ ይሄንን የጌን ባላንስ እንደም ሪያላይዝድ ከሆነ አዘር ኤክስፔንስ ኤንድ ኢንካም ላይ ጌን ይደመራል። ስለዚህ ስቴትመንት ኦፍ ካሽ ፍሎ ስንሰራ ይሄ ጌን ኢንካም ስቴትመንት ውስጥም ገብቷል። ዜን ኢንቨስትመንት አክቲቪቲ ስንሰራ ደግሞ ኢንቨስትመንት አክቲቪቲ የተሸጡ የፕሮፐርቲ እና የተገዛናቸውን ኢንቨስትመንት አክቲቪቲ ስንሰራ ደግሞ እዛ ውስጥም ተካቷል። ስለዚህ ከአንዱ ላይ ምን ማድረግ አለብን? ማስወጣት አለብን። ስለዚህ ምን እናደርጋለን? ጌን ፍሮም ኔት ኢንካሙን እናወጣዋለን። ምክንያቱም ይሄ ጌን አዘር ኢንካም ኤንድ ኤክስፔንስ ሴክሽን ኢንካም ስቴትመንት ላይ ገብቷል። ካሹ ደግሞ በመጨመሩ ከ10,000 ወደ 11,000 በማግኘታችን ምክንያት ይሄ 1,000 ደግሞ ካሽ ላይ ገብቷል፣ ኢንቨስትመንት አክቲቪቲ ላይ ገብቷል።
ስለዚህ ይሄንን ለማስወጣት የጌይንን አማውንት ከኔት ኢንካም ላይ እንቀንሳለን ማለት ነው። ኦኬ ነገር ግን unrealized gain and loss ከሆኑ the general rule that unrealized holding gain and loss that affect the net income must be adjusted to determine net income from operating income ስለዚህ unrealized gain ሁሉ ለምሳሌ fair value ሊሆን ይችላል የተለያዩ financial asset እና financial instruments ላይ unrealized gain and loss ካለ እና operating cash flow affect የሚያደርግ ከሆነ adjustment መሰራት አለበት ነገር ግን unrealized holding gain and loss do not affect የማያደርገው ከሆነ ደግሞ adjustment አንሰራም ማለት ነው። ኦኬ ሌላኛው ምንለው share based compensation ነው ስለዚህ share based compensation ምንለው in practice in which the companies supply employees cash compensation salary and bonus with the share ownership in the business አንዳንድ ጊዜ ከደሞዝና ከቦነስ ይልቅ ለሰራተኞቻቸው ድርጅቶች ምን ሊያደርጉ ይችላሉ አክሲዮን በአክሲዮን መልክ የኦነርሺፕ ራይት በመስጠት ኮምፐንሴት ያደርጋሉ ስለዚህ it is common awarded to employees in the form of stock option or restricted stock ስለዚህ compensation cost ይሄ ለሰራተኞቹ የደሞዙንና የቦነሱን በመተካት የአክሲዮን የሰጠናቸው compensation cost then it is recognized as expense in a period which employees providing service ለምሳሌ በዚህ አመት ለሰራው ያገኝ የነበረውን ቦነስ ከሆነ ወደ በሼር ወይ በአክሲዮን መልክ የሰጠነው ምን ብለን ነው ሪከርድ የምናደርገው compensation expense debit and share premium option credit አድርገን ነው የምንመዘግበው ነገር ግን ምን አላረግንም ካሽ አልከፈንም cash it is not affected by recording this expense በዚህ expense cash affected አይደለም ነገር ግን expense compensation expense በመኖሩ net income ቀንሷል ስለዚህ ለማስተካከል ምን ማድረግ አለብን የኮምፐንሴሽን ኤክስፔንስዋን ቅድም ዲፕሪሲዬሽን እንደሰራ ነው net income ላይ መደመር አለብን ማለት therefore the companies must increase net income by the amount of compensation expense for the share option in computing net cash flow from operating activities ስለዚህ compensation expense ንም እንደ depreciation expense net income ላይ መደመር አለብን ማለት ኦኬ ሌላኛው እንግዲህ አካውንት ሪሲቨብል ላይ በዳይሬክት ሜተድም በኢንዳይሬክት ሜተድም እንዴት እንደምንሰራ አይተናል ነገር ግን allowance for uncollectible ወይም debitful account የምንለው አለ because of increasing allowance for debitful account resulted from a charge to a bad debt expense the company should add back increasing allowance for debitful account to the net income to arrive the net income the net cash flow from operating activities ስለዚህ allowance for debitful account ማለት estimated amount ነው ከአካውንት ሪሲቨብል ውስጥ ላይሰበሰብ የሚችለው የፖርሽን ማለት ስለዚህ allowance for debitful account ስንመዘግብ ግን ምን አድርገን ነው የምንመዘግበው bad debt expense and allowance for debitful account ስለዚህ allowance for debitful account ጨምሯል ማለት bad debt expense ጨምሯል ነገር ግን ካሽን አፌክት አላደረገው ካሹ ምንም አይነት አፌክት አላደረገው ግን allowance estimated amount የማይሰበሰብ ይችላል ብለን ያሰብነው የሪሲቨብል amount debitful account ከፍ ሲል bad debt expenseም ከፍ ይላል ስለዚህ increasing debitful account net income from operating activities በምንሰራበት ጊዜ increasing debitful account ምን መደረግ አለበት ማለት ነው net income ላይ መደመር አለበት ምክንያቱም ኤክስፔንሱ bad debt expense net income ሊቀንሳል ነገር ግን ካሽን አፌክት ሳይያደርግ ነን ካሽ ኤክስፔንስ ሆኖ net income ሊቀንስ ስለዚህ ለማስተካከል ምን እናደርጋለን የallowance debitful account መጨመሩን ከnet income ላይ እንደምረዋለን ማለት ነው ኦኬ ስለዚህ ምን ልናደርግ እንችላለን በዚህ ልክ ሪከርድና ሪሲቨብል ቅድም እንዳልነው የሪሲቨብል መጨመር ካሽን ምን ያደርጋል ይቀንሳል አምና 0 ነበር ሪሲቨብል ዘንድ ለምሳሌ እዚህኛው ጥያቄ ላይ ስንት ይላል ሪሲቨብል ከ90,000 ወደ 115,000 ስለዚህ ሪሲቨብል በስንት አድርጓል በ15,000 አድርጓል ስለዚህ always ምን ብለናል በሪሲቨብል ጨመረ ማለት የምንሰበስበው የነበረው ካሽ ሳይሰበሰብ በጣም ይቆያል ማለት ስለዚህ ዘንድሮ ይሰበሰብ የነበረው ካሽ ቀንሷል ማለት በሌላ ቋንቋ then debitful account increased ከሆነ ግን ምን እናደርጋለን ብለናል እንደምረዋለን ብለናል ስለዚህ increasing account receivable ከሆነ ይቀነሳል increasing debitful account ከሆነ ግን ምን ይደረጋል ይደመራል then net effect 9 ይሆናል net operating cash flow from the business ስንት ይሆናል ማለት ነው 31 ይሆናል ማለት ኦኬ ስለዚህ 1 ሜትር የምንለው በዚህ ሜትር ወይም ደግሞ በኔት ምን ሰራዋለን ኦሬዲ ቀናንሰና በ15,000 አድርጓል በ6,000 ደግሞ በዴቢትፉል አካውንት ከፍሏል የሁለቱን ልዩነት 9 ሻውጣል በዚህ ልክ እንመዘግባለን ማለት
ይሄ ኢንዳይሬክት ሜተድ ከሆነ ዳይሬክት ሜተድ ግን ከሆነ ኔት አርገን እንድንመዘግብ አይፈቀድልንም we should be present separate companies should not net allowance for debitful account against the account receivable ማለት assume that ይሄ ኢንካም ስቴትመንት ተሰጥቶናል እንዳትረሱ በዳይሬክት ሜተድ ስንሰራ ምንድነው የምናረጋው ካሽ ሪሲቭዱን እና ካሽ ፔመንቱን ነው የምናነጻጽረው ስለዚህ ይሄ የኢንካም ስቴትመንት ሴሉ 100,000 ነው ማለት እና አካውንት ሪሲቨብሉ 9,000 ነው አላዋንስ ፎር ዴቢትፉል አካውንቱ 6,000 ነው ማለት የተሰበሰበው ካሽ ስንት ነው ማለት ነው 85,000 ነው ማለት ስለዚህ ኢንክሪዚንግ አካውንት ሪሲቨብል ስለሆነ ቀንሰዋለን then increasing debitful accountም ከሆነ ቀንሰዋለን ካሽ ሪሲቭድ ከስተመር ስንት ነው ማለት ነው 85,000 ነው ሌሎች ኦፕሬቲንግ በካሽ የተከፈሉ ተሰጥቶናል ስንት salary expense utility expense 8,000 debitful accountን ምን ውስጥ ከተተናታው cash received from customer ስናካትት ላይሰበሰብ የሚችለው ከ100,000 ላይ ቀነስንና 85,000 ያደረግን በዳይሬክት ሜተድ ስንሰራው ደግሞ ስንት መጣ 31,000 ቅድም በኢንዳይሬክት ሜተድ ስንሰራው 31,000 both are it give us the same number ማለት ግን አሰራሩ ብቻ ነው የሚለያየው ኦኬ ኔክስት other working capital change ነው ቅድም እንዳልነው እንግዲህ የworking current asset እና current liability ያሉ ቼንጆችን ነው net income ላይ adjustment ስንሰራ የምንጠቀመው በዳይሬክትም በኢንዳይሬክት ሜተድ ነገር ግን some change in working capital although they affecting cash do not affect net income ለምሳሌ purchasing short term non trading equity security ለምሳሌ ለአጭር ጊዜ የሚቆዩ short term securities treasury bill ሊሆን ይችላል የተለያዩ financial instruments ብንገዛ ይሄ ኢንቨስትመንት አክቲቪቲ ላይ ነው እንጂ የሚገባው ምን ውስጥ አይገባም ኦፕሬቲንግ አክቲቪቲ ውስጥ አንከተውም ስለዚህ ከእንደዚህ አይነት ከሾርት ተርም ትሬዲንግ ሴኩሪቲ ጋር ስንገዛም ሆነ ስንሸጥም ሆነ ያሉ አክቲቪቲዎች ምንም እንኳን ወርኪንግ አክቲቪቲ ቢሆኑ ኢንቨስትመንት ሴክሽን ውስጥ ነው መንከታቸው ወርኪንግ ኔት ኦፕሬቲንግ አክቲቪቲ ስንሰራ ኮንሲደር አናረጋቸው ማለት ለዚህ ነው ፐርቼዚንግ ሾርት ተርም ነን ትሬድ ሴኩሪቲንም ኢሹዋንስ ኦፍ ሾርት ተርም ለምሳሌ ትሬጀሪ ቢል ኢሹ ብናረግ የተለያዩ ፋይናንሻል ኢንስትሩመንቶችን ኢሹ ብናረግም ኢንቨስትመንት ሴክሽን ውስጥ ካሽ ኢንፍሎ እና ካሽ አውትፍሎ ለምሳሌ ፐርቼዚንግ ከሆነ ኢንቨስትመንት ሴክሽን ውስጥ ካሽ አውትፍሎ ይሆናል ኢሹዋንስ ደግሞ ከሆነ ኢንቨስትመንት ሴክሽን ውስጥ ካሽ ኢንፍሎ ብለን እንደ መሬት መግዛት እንደ ኢኩዊፕመንት መግዛት ተመሳሳይ ኢንቨስትመንት አክቲቪቲ ውስጥ ነው የምናካትተው ሌላኛው ካሽን አፌክት የሚያደርገው ያልተከፈለ ዲቪደንድ አማውንት ነው ካሽ ዲቪደንድ ፔብል ስቲል አልተከፈለም ስለዚህ የማይከፈል ከሆነ ምን አናረግም ማለት ኔት ኢንካምን አፌክት ስለማያደርገው ኮንሲደር አናረጋው ማለት ፋይናንሲንግ ሴክሽን ላይ ዲቪደንድ ብለን አናስገባም ማለት እስከሚከፈል ድረስ አናስገባው ኦኬ ነገር ግን ድርጅቱ ኔት ሎስ ቢኖርስ assume that እስካሁን እንግዲህ ኔት ኢንካም ላይ አድጀስትመንት እንሰራለን ኔት ኢንካም ላይ እንደምራለን እንቀንሳለን ነው ያልነው ነበር ነገር ግን ድርጅቱ ከስሮ ቢሆንስ ኔት ሎስ አጋጥሞት ቢሆንስ አጠቃላይ አመታዊ ሪፖርቱን ስናይ ኔት ሎስ ስለዚህ ስቴትመንት ኦፍ ካሽ ፍሎ በዚህ ሰዓት ስቴትመንት ኦፍ ካሽ ፍሎ አዘጋጁ ስንባል ምንድነው የምናረጋው if the company's report net loss instead of net income it must be adjusted that net loss from those items that do not resulted in cash flow and outflow ማለት ስለዚህ net lossን adjust የምናረጋው ምንድነው ካሽን አፌክት በማያረው ካሽን በማይጨምሩና በማይቀንሱት አይተሞች ነው net lossን adjust የምናረጋው the net loss after adjustment for the change ምን ሊሆን ይችላል it may be negative balance ሊሆን ይችላል it may be positive balance ሊሆን ይችላል ማለት ስለዚህ በአመት ውስጥ ያጋጠመ ሎስ ስንት ነው 50,000 ነው ስለዚህ ቅድም እንዳል ኔት ሎስ ካለ ኔት ሎስ ኖረ ማለት ምን ማለት ነው ብዙ ነን ካሽ ኤክስፔንሶች ካገኘነው የካሽ ፍሎ በልጠዋል ማለት ስለዚህ እሱን ለማስተካከል ምን እናረጋለን ነን ካሽ አይተሞችን ቅድም ነን ካሽ ብለን የደመርናቸው አይተሞች በሙሉ እንቀንሳለን በዚህ ሰዓት ነው ዲፕሪሲዬሽን አሞርታይዜሽን which is share based compensation ሌሎችንም ሁሉም ነን ካሽ ኢንፍሎ ኤንድ አውትፍሎችን በእነሱ ነው አድጀስትመንት የምንሰራው ማለት ስለዚህ ስንት ሆነ 60,000 ሆነ ምን ሆነ ማለት ነው የዚህ ፔሪድ ኔት ካሽ ፍሎ ፍሮም ኦፕሬቲንግ አክቲቪቲያችን ስንት ሆነ ማለት ነው 10,000 ሆኗል ማለት ስለዚህ ከኔት ኢንካም የሚለየው በዚህ ነው it must be adjusted the net loss for those items do not result
in cash inflow and cash outflow cash inflow affect በማያደርጉ cash inflow outflow cash outflow affect በማያደርጉ አይተሞች ለምሳሌ በdepreciation expense በamortization of intangible asset በamortization of bond ቅድም ያየነው በshare based compensation እና በሌሎችም ማለት okay the last thing we should be disclose እነዚህ ነገሮች statement of cash flow ስንሰራ disclose ማድረግ አለብን ለምሳሌ common non-cash transactions that a companies should report and disclose ምንለው ለምሳሌ acquisitions of asset by assuming liabilities exchange of non-monetary asset refinancing of long term refinancing ስንል የአንዱን ብድር በሌላ ብድር ስንሸፍነው ማለት conversion of debt or preference share to ordinary share issuance of equity security to retired debt ስለዚህ እነዚህ non cash transaction ቢሆኑ significant non cash transactions ምን መደረግ አለባቸው ሪፖርት መሆን አለባቸው ለምሳሌ አሴቱ የተገዛው በምን ቢሆን በእዳ ወይም አክሲዮን በመሸጥ ቢሆን አክሲዮን ሰተነው መሬት ብንወስድ አክሲዮን ሰተነው ፕሮፐርቲ ብንወስድ ወይም ደግሞ አሮጌ ቢልዲንግ ሰተን አሮጌ አዲስ ቢልዲንግ ብንሆን የወሰደው non monetary asset change ምንለው and ቅድም እንዳልኳችሁ ሪፋይናንስ እነዚህ ሁሉ ምን መደረግ አለባቸው ማለት ነው ፋይናንሻል ስቴትመንት በምንሰራ even if ካሽን አፌክት ባያደርጉ ዲስክሎዝ መደረግ አለባቸው ስቴትመንት ኦፍ ካሽ ፍሎ በመናዘጋጅበት ሰዓት ማለት ነው ኦኬ ውድ ቤተሰቦቼ ስቴትመንት ኦፍ ካሽ ፍሎ ላይ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል ኔክስት በሌሎች ቪዲዮዎች እንገናኛለን እስከዛው ላይክ ሼር ሰብስክራይብ ማድረግ እንዳይረሳ